እሺ የኢትዮጵያ ወገኖች ልጆች እንዴት ናችሁ? ፌቨን የምትባለው የስራ ባልደረባችሁ አንዳንድ መልእክት ለእናንተ ስብሰባ ላስተላልፍ የምችል ከሆነ ጠይቃኝ። አዎ እችላለሁ ብዬ ተስማምቼ ነው የምናቀርበው። ስሜ አበበ ከበደ ይባላል። ተወልጄ ያደግኩት አሰላ ነው። አሰላ አርሲ ክፍለ ሀገር ውስጥ የሚገኝ በአሁኑ ጊዜ ያለሁት አሜሪካን ሀገር ነው። የሚማረው የምሰራው ስራ የተማርኩት ፊዚክስ ነው። የምሰራው ስራ ማስተማር ነው። ብዙ ኮርሶች አስተምራለሁ፣ ሪሰርች እንሰራለሁ። ሪሰርች የምሰራው በማቴሪያል ሳይንስ አካባቢ። አንዳንድ ጊዜም ደግሞ እንደዚሁ በስፔስ ሳይንስ ቢሆን እንደዚሁ ሪሰርች እሰራለሁ። እንግዲህ ብዙ አይነት እድል አለ። በኢንጂነሪንግ ከፍተኛ እድል አለ። ብዙ ልጆች ከኢትዮጵያ ወደ ውጭ ሀገር ሄደው አሜሪካን ሀገር ድረስ መጥተው በደንብ በትልቅ ትምህርት ተምረው ትልቅ ደረጃ የደረሱ ኢትዮጵያውያን አሉ። እንግዲህ ይሄ እንግዲህ በእኔ እንኳን ደረጃ ባስበው ማንም ሰው ይህን ማድረግ ይችላል። ዝም ብሎ ጎበዝ ሆኖ ማጥናት ማለት ነው፣ ሌላ የለውም። እና ምንድን ነው እሱ፣ በተለይ በስፔስ ሳይንስ ላይ ኢንተረስት ካላችሁ፣ ፍላጎት ካላችሁ፣ ስፔስ ሳይንስ መቼም ብዙ አይነት አለ። ለምሳሌ አስትሮኖሚ እና አስትሮፊዚክስ የሚያጠኑ አሉ። አስትሮኖሚ እንግዲህ ስተዲ ኦፍ ዘ ዩኒቨርስ ነው። ስለ ስታርስ፣ ጋላክሲስ፣ ፕላኔትስ፣ ፕላኔታሪ ሳይንስ በሙሉ ይጠቃልላል። እዛ ላይ ፊዚክስን የሚማሩት አስትሮፊዚክስ ላይ። ሌላ ደግሞ አንድ ብራንች ራሱን የቻለ ስፔስ ሳይንስ ሰምታይምስ ስፔስ ሳይንስ ይባላል፣ ወይም ኒር እርዝ ሳይንስ ይባላል፣ ፕላኔታሪ ሳይንስ ይባላል። ይሄ እንግዲህ በፕላኔታዎች አካባቢ ያለውን ኤንቫይሮንመንት የሚያጠና ማለት ነው። አሁን በኢትዮጵያ በጣም ተስፋፍቶ ያለ ስፔስ ሳይንስ ፕሮግራም ምንድን ነው ብትሉ የእሱ አይነት ነው። በተለይ አይኖስፌሪክ ፊዚክስ፣ ሂሊዮ ፊዚክስ፣ ስተዲ ኦፍ ዘሳን የሚል ነው ማለት ነው። እንግዲህ እዚህ ውስጥ የሚተሳተፉት ሰዎች በሁሉም ደረጃ አሉ። በስፔስ ሳይንስ በኢንጂነሪንግ ደረጃ ከመጣ ስፔስ ቬሂክል ማስት ቢ ዲዛይንድ እና ኢንጂነሮች በጣም ያስፈልጋሉ። እዛ ኮሚኒኬሽን የሚያጠናል፣ አንቴናም ይገነባል። በሙሉ ኢንጂነሪንግ ያስፈልግ፣ በተለይ ኤሌክትሪካል ኢንጂነሪንግ ማለት ነው። ስለዚህ ስፔስ ሳይንስ ለማጥናት እድሉ ከፍተኛ ነው፣ በተለይ በኢንጂነሪንግ አስፔክት ማለት ነው። ኤሮስፔስም በዛ ይገባል። ፊዚክስ ከሆነ ኬሚስትሪ፣ ባዮሎጂ፣ ማቴማቲክስ ከሆነ ስፔስ ይሰራል። ምክንያቱም ስተዲ ፊዚክስ በፊዚክስ ደረጃ ማለት ስፔስ ሳይንስ እንደ ፕላዝማ ፊዚክስ ያደርገዋል። በኬሚስትሪ ደግሞ ኬሚካል ኤሌመንት ኤንቫይሮንመንትን አትሞስፌርን ለማጥናት ይችላል ማለት ነው ስፔስ ሳይንስ። ስለዚህ ምንድን ነው እድሉ ከፍ ያለ ነው። እንዴት እዛ ቦታ እንደርሳለን ለሚለው ጥያቄ እንግዲህ መጀመሪያ እንደ ልጁ እንደ ሰውየው ፕሪፓሬሽን ነው ማለት ነው። መጀመሪያ እንዴት ነው ፕሪፔር የምታደርገው? ፒኤችዲ ማግኘት ነው ዋናው። እንግዲህ አንዳንዱ ቻናል መጀመሪያ ልጆች ማስተርስ ዲግሪ ኢትዮጵያ ይወስዳሉ። እንደኔ እንደሚመስለኝ ጥሩ ነው፣ ግን በቀጥታ ከባችለር ወደ ፒኤችዲ መግባት ይቻላል። እንግዲህ ኢትዮጵያ ውስጥ ፒኤችዲ ፕሮግራም ከሌለ ወይም ደግሞ ማስተርስ ለመማር ፍላጎት ከሌለ በቀጥታ ኢቨን በማስተርስ ደረጃም ሆነ በፒኤችዲ ደረጃ የትም ቦታ አፕላይ ማድረግ ይችላል። እንግዲህ አፕሊኬሽን ፕሮሰሱ እንዳየ ሀገሩ ነው። ለምሳሌ አሜሪካን ሀገር ከሆነ ከውጭ ሀገር የሚመጣ ማንም ሰው እንግሊዝኛ መቻሉና አፕቲቱድ ቴስት መውሰዳሉ። እንግሊዝኛ መቻሉን የሚፈትኑት ቶፍል በሚባል ኤግዛም ነው። አፕቲቱድ የሚፈትነው ጂአርኢ ግራጁዌት ሪኮርድ ኤግዛሚኔሽን በማለት በመስጠት ነው። እንግዲህ እነኝሁን ለእነዚህ ሁለቶቹ በጣም ከፍተኛ ዝግጅት ከአሁኑ ያስፈልጋል ማለት ነው። እንግሊዝኛችን ማሻሻል፣ አፕቲቱዳችን በአላችሁበት ፊልድ ማሻሻል ያስፈልጋል ማለት ነው። ልክ ጊዜው ሲደርስ ማለት ነው የምትፈልጉበት ትምህርት ቤት
በግላቸው ማግኘት ትችላላችሁ፣ የትኛው አፕላይ እንደምታደርጉ። አንዳንድ ጊዜ ደግሞ በግሩፕ እንደዚህ ልጆች ተሰብስበው አንድ ጋር፣ እኔም አለሁበት፣ ሰዎች ተሰብስበው አንዳንድ ምክር የሚሰጡ ቦታዎች አሉ። በተለይ ፌስቡክ ላይ ካላችሁ የኢትዮጵያ ሳይንቲፊክ ኤንድ አካዳሚክ ኔትወርክ የሚል ውስጥ ግቡ። ያዝ አይነት ቦታ ላይ ስኮላርሽፕ ኢንፎርሜሽን ይወጣል። አንዳንድ ጥያቄ ኦፍላይን መጠያየቅ ይቻላል፣ መደጋገፍ ይቻላል ማለት ነው። ሌላው ደግሞ ምንድን ነው፣ በኢንጂነሪንግ ውስጥ ያላችሁ መቼም ዋናው ነገር የኢንጂነር ስራ ምንድን ነው? ፕሮብለም ሶልቭ ማድረግ ነው። ችግሩን ያጠነዋል። ከዛ በኋላ ያን ችግር መፍትሄ ያገኝለታል በኢንጂነሪንግ ማለት ነው። ስለዚህ እናንተ አሁን አንዳንድ ትላልቅ ነገር ከአሁኑ ማሰብ ትችላላችሁ። ትላልቅ ነገር ለምሳሌ በኢትዮጵያ ውስጥ ያለው ችግር ምንድን ነው? ወይም በአንድ አካባቢ በምትኖርበት አካባቢ ያለው ችግር ምንድን ነው? የውሃ ጥራት ጉዳይ ነው? የማኔጅመንት ኦፍ ዌስት ነው? የብርሃን የመብራት ማጣት ነው? እንዴት አድርጋችሁ ያንን ነገር በቀላሉ ሶልቭ የምታደርጉት ማለት ነው። የተወጠኑ መፍትሄዎች አሉ። እነኛ መፍትሄዎች ምናልባት በዋጋም ሊሆን ይችላል፣ በአለማደግ የተነሳ ሊሆናል ላይኖሩ ይችላሉ። እና ያንን እንዴት አድርገን ነው ኢትዮጵያ ማድረስ ያለብን? ቴክኖሎጂ ደግሞ ካለ ያ ቴክኖሎጂ በሁለት መስመር ነው አፕሊኬሽን። በቀጥታ አፕላይ ታደርገዋለህ፣ ሁለተኛው ደግሞ ሞዲፋይ አድርገህ ትጠቀምበታለህ። ስለዚህ ቴክኖሎጂ ሞዲፊኬሽን እና አዶፕሽን ላይ ደግሞ ፎከስ ቢደረግ ጥሩ ነው። ሀገሩን ለማንቃትና ለማልማት ይቻላል። ይቅርታ እና መቼም እንኳን ደስ ያላችሁ እንደዚህ አይነት ስብሰባ ላይ ተጠርቼ ሀሳብ እንድሰጥ ወይም እንዳማክር ተጠይቄ አላውቅም። ይሄ የመጀመሪያ ጊዜ ነው እና ምናልባት እንግዲህ ወደፊት ባላችሁበት ኔትወርክ ውስጥ ምናልባት በየሶሻል ሚዲያ ውስጥ ልንገናኝ እንችላለን። የሚያስፈልገንን ነገር የሚያስፈልጋችሁን ነገር በመመካከር እናገኘዋለን ማለት ነው እና ስብሰባው የደስታ የዓለም የፈንጠዝያ የሳይንስ የኢንጂነሪንግ ስብሰባ ያደርግላቸው። ወደፊት ብዙ ጊዜ እኔ ኢትዮጵያ በአንዳንድ ጉዳዮች ላይ እመላለሳለሁ። ይህም ጉዳይ ምንድን ነው? የተማሪዎችና የወጣቶች ጉዳይ ስለሚያሳስበኝ ነው። በተለይ ደግሞ ትምህርትን በሚመለከት ነው። ትምህርትን ደግሞ በሚመለከት ምንድን ነው? ልጆች መጽሐፍ ይጎላቸዋል፣ ኮምፒውተር ይጎላቸዋል። ሌላው ደግሞ አንዳንድ የኑሮ ዘዴ ትምህርት ያስፈልጋቸዋል። እንደገና ደግሞ ተምረውም ቢሆን ደግሞ ያንን ትምህርታቸውን ከፍ ለማድረግ ተጨማሪ እውቀት ለመስጠት የሚያስችል ኮንዲሽን ለመፍጠር በሚል ብዙ ጊዜ እመላለስ ነበር። ያው ፌቨን ታውቃለች፣ እሷ ትንገራቸው ታሪኩን። የትም ሀገር ቢሆን የትም ቦታ ባህር ዳር ይሁን አሰላ፣ አዳማ ይሁን መቀሌ፣ መቀሌ ይሁን ጎንደር፣ ጎንደር ይሁን ደሴ ድረስ እስከ ደብረ ማርቆስ እስከ ታች ይርጋ ጨፌ እስከ ሞያሌ ድረስም ቢሆን ባጋጠመኝ ሁኔታ እና ባጋጠመኝ እድል እየተጠቀምኩ ሀገሬን ባለሁበት ለማገልገል እየሞከርኩ ነው። እናንተ ደግሞ ይሄንን የራሳችሁን ኔትወርክ ፈጥራችሁ ትምህርት ቤታችሁን ለማገልገል በተለይ ትምህርት ቤታችሁ ላይ እያንዳንዳችሁ የመጣችሁበት ትምህርት ቤት ላይ ፎከስ ካደረጋችሁ አገራችሁን በቀጥታ ከመቀመጫችሁ ሳትወጡ ማለት ነው መርዳት ትችላላችሁ። ዋናው የኔ እንትን ወጣት ላይ ነው እና አንዳንዴ እንደ አባትም ሆኜ አንዳንዴ እንደ አስተማሪም ሆኜም አንዳንዴ እንደ አማካሪም ሆኜ ከወጣት ጋር ያለኝን ግንኙነት በጣም መቀጠል እፈልጋለሁ። ፌቨን ይሄንን እድል ስለሰጠሽኝ በጣም አመሰግናለሁ። ምናልባት ደግሞ በሚቀጥለው ዓመት እንደዚህ አይነት ስብሰባ ሲደረግ ወይም አሰላ ስንመጣ ደግሞ የአሰላ ተማሪዎች ኢንጂነሪንግ ተማሪዎች የሆናቸው ጋር አብረን ደግሞ ተነጋግረን ወደፊት ባህር ዳር ላይ መሆን ማንኛውም ቦታ ላይ ልናደርገው የምንችለውን ነገር እንነጋገራለን። በርቱ። እንግዲህ ኢትዮጵያ ትልቅ ቦታ እየደረሰች ነው። በማን ምክንያት ነው ብትሉ በእናንተ ምክንያት። ምክንያቱም እናንተ የተጋችሁ ተማሪዎች እና ምክር ሰሚዎች ስለሆናችሁ ነው። እና ምክር ደግሞ ጠይቁ። ምክር ጥሩ ነው። ከማንኛውም ሰው ምክር ከሚገኝበት ቦታ ምክር ጠይቁ። እንግዲህ በተረፈ ለአይነ ስጋ ለመገናኘት ያብቃን። ደህና ሁኑ።